እዚህ ቪዲዮ ላይ ይዤላችሁ የቀረብኩት ኢሜጅ ፎርምድ ኢንቱ ሚረርስ የሚል ወይም ደግሞ በሁለት መስታወቶች መካከል የሚፈጠር ምስል ወይም ሁለት መስታወቶችን በመጠቀም የምንፈጥራቸው ምን አይነት ምስሎች ናቸው የሚሉትን በደንብ የምናይበት ይሆናል። ከዚህ በተጨማሪ ደግሞ ፔሪስኮፕ እያን ስለምንጠራው ወይም ደግሞ እንግዲህ አሻግሮ ማያ መነጽር ልንሆን እንችላለን። ስለሱም የተወሰነ ነገር ይዤላችሁ ቀርብ ያለው እንዴት አድርገን ቤታችን ውስጥ ማዘጋጀት እንደምንችል እና ለምን ለምን አይነት አገልግሎትም እንደምንጠቀምበት እሱንም ማሳያችኋለሁ ማለት ነው። እንግዲህ ለመግቢያ እንዲሆነን ለምሳሌ አንድ ልጅ ኳስ በሚጫወትበት ጊዜ ኳሱን ሲመታው ምናልባት እንግዲህ ከግድግዳ ወይም ከአጥር ዘሎ የሌላ ሰው ግቢ ውስጥ እንደዚህ ሊገባ ይችላል። ከዚያ ኳሱ እንግዲህ እንደምታዩት የቤቱ ጣራ ላይ ሊቀመጥ ይችላል ማለት ነው። አሁን እንግዲህ ኳሱ የት ጋር እንዳለ ማወቅ ቢፈልግ እንዴት አድርጎ ነው ሊያይ የሚችለው ማለት ነው ልጅ? ስለዚህ ያው እዚህ ጋር ሊያይ የሚችለው አንድ ወይ እዚህ ግንቡ ላይ ወጥቶ ሊያዩ ይችላል። ከዚህ በተጨማሪ ግን ሌላ አይነት መሳሪያ መጠቀም ይችላል። ያ ማለት ፔሪስኮፕ እያልን የምንጠራው ማለት ነው። ስለዚህ ፔሪስኮፕ እያልን የምንጠራው መሳሪያ ምንድነው? በአይናችን የሆነ ቦታ ላይ ሆነን ማየት የማንችለው ነገር፣ ያ ማለት በኦብጀክቱ በሚታየው ኦብጀክት እና በእኛ መካከል መሀል ላይ ኦብስታክል ሲኖር ወይም ደግሞ የሆነ ያን ነገር እንዳናየው የሚከልለን ነገር በሚኖርበት ጊዜ የሆነ መሳሪያ ተጠቅመን ያንን ነገር የምናይበት ነገር ማለት ነው። ስለዚህ እሱን ፔሪስኮፕ እያልን እንጠራዋለን። ለምሳሌ ፔሪስኮፕ የዚህን አይነት ቅርጽ ይኖረዋል። በኋላ ላይ እንዴት እንደሚዘጋጅ ያሳያችኋለሁ። እንግዲህ እዚህ ፔሪስኮፕ ውስጥ ሁለት መስታወቶች ይኖሩናል፣ እዚህ ጋር እና እዚህ ጋር ማለት ነው። ስለዚህ እቺ መስታወት ምን ታደርጋለች ማለት ነው? የዚህን ኦብጀክት ወይም ደግሞ ይህንን ኳስ ያያል ማለት ነው። ስለዚህ ከዚህ ኳስ ላይ ያለው እንግዲህ ይህንን ኳስ በምናይበት ጊዜ የዚህ ኳስ ምስል ወይም ደግሞ ብርሃን በዚህ በኩል በሚያልፍበት ጊዜ ልክ ከዚህ መስታወት ጋር ይንጸባረቃል። ከዚያ እዚህ መስታወት ላይ የተንጸባረቀው ምስሉ ደግሞ ይመጣና ሁለተኛው መስታወት እዚጋ ይቀበሏል ማለት ነው። ከዚያ ይሄኛው ሁለተኛው መስታወት ከተቀበለው በኋላ አንጸባርቆ ደግሞ እኛ አይን ውስጥ ያመጣ ማለት ነው። ስለዚህ አሁን ይሄ ልጁ እዚህ ጋር ኳሷ ለምሳሌ እዚህ ጋር መኖሯን ቼክ ለማድረግ ወይም ለማወቅ ይህንን ፔሪስኮፕ የሚባለውን መሳሪያ ሊጠቀም ይችላል ማለት ነው። ስለዚህ እንዴት አድርጎ ያዘጋጃል? በጣም ሲምፕል እና ቀላል የሆነ መሳሪያ ነው። ስለዚህ አሁን ይሄም ከዚህ በተጨማሪ ለምሳሌ ኳስ ብቻም ሳይሆን እንግዲህ ኳስ ሜዳም ገብታችሁ ኳስ በምታዩበት ጊዜ እንግዲህ ከፊት ለፊት ብሎክ ወይም ደግሞ የማይታያችሁ ከሆነ ወይም አጥር ካለ ከአጥር ጀርባ ሆናችሁ እንደዚህ አይነት መሳሪያ በመስራት ውስጥ ላይ ያለውን ነገር እዚህ ጋር ያለውን ነገር ማየት የምትችሉባቸው አይነት ነገሮች ይሆናሉ ማለት ነው። ስለዚህ በዋናነት ምንድነው በምናየውና በሚታየውና በሚያየው አካል መካከል ኦብስታክል ሲኖር ወይም ደግሞ የሆነ የማያሳይ ነገር በሚኖርበት ጊዜ ወይም ደግሞ የቦታ ለውጥ በሚኖርበት ጊዜ እሱን ልናይ የምንችልበት አይነት መሳሪያ ነው የሚሆነው ማለት ነው። ልክ እንደምታዩት ነው እንግዲህ የብርሃን ጨረር በዚህ በኩል ያልፋል፣ ከዚያ ምስሉ እዚኛው ጋር ሪፍሌክት ያደርጋል ማለት ነው። ከዛ እዚህ ሪፍሌክት ያደረገው ደግሞ ተመልሶ ወደ እኛ አይን ይመጣል ማለት ነው። ስለዚህ ሁለት መስታወቶችን ተጠቅማችሁ ልትሰሯቸው ትችላላችሁ። ስለዚህ እንዴት አድርገን እናዘጋጃለን የሚለውን የተወሰነ እዚህ ጋር አሳያችኋለሁ። በጣም ቀላል ነገር ነው። የመጀመሪያው ስራ እንግዲህ የሚያስፈልገን ወደ ሶስት የሚሆኑ ካርቶኖች ያስፈልጉናል። ካርቶን ብቻም ላይሆን ይችላል፣ ምናልባትም ጠንከር ያለ ወረቀት በራሳችሁ ልታዘጋጁ ትችላላችሁ። ስታዘጋጁ እንግዲህ እንደዚህ አይነት ቅርጽ ይኖራቸዋል። የፕሪዝም አለ፣ ልክ የካርቶን ቅርጽ ማለት ነው። እንደምታዩት ውስጡ ክፍት ነው፣ የዚህን አይነት ቅርጽ አለው። ከዚያ በኋላ ምንድነው የምናደርገው? ልክ የዚህን የካርቶኑን ከዚህ እስከዚህ ያለችዋል እንግዛያቸዋል፣ ከዚህ እስከዚህ ያለችዋን ትለኳታላችሁ። እሷን የምታክልኝ ጊዜ ደግሞ ወደዚህ እናሰምራለን ማለት ነው። እኩል መሆን አለባቸው ሁለቱ ሌንግዞች። ይህ ሁለቱ ሌንግዝ እኩል በሚሆንበት ጊዜ እዚህ መሀል ላይ መስታወቱን ስናስቀምጠው 45 ዲግሪ ይሰራል ና እዚች ጋር ይቺ 45 ዲግሪ መስራቷ ደግሞ በሪፍሌክሽን ኦፍ ላይት ላይ እናየዋለን። ስለዚህ 45 ዲግሪ በሚሰራበት ጊዜ ያ ብርሃን በመቶ እዚህ ጋር ሲንጸባረቅ በስንት ዲግሪ ተንጸባርቆ ይመለሳል የሚለውን ነገር የሚያሳይ ነገር ስለሚሆን እሱ በጣም አስፈላጊ ነገር ነው የሚሆነው ማለት ነው። ስለዚህ ይችን እኩል አድርጋችሁ ትሰሯታላችሁ። ለምሳሌ ይቺ 10 ሴንቲሜትር ከሆነች እኛም 10 ሴንቲሜትር ላይ ትሄዱና ምልክት ታደርጋላችሁ። ከዚች ምልክት ካደረግን በኋላ ይችን ፓርት በዚች ስትሬት ያለችዋን ፓርት ቀደን እናወጣታለን ማለት ነው። በመቀስ የንቆርጣችሁ ስታወጡት የዚህን አይነት ቅርጽ ይሰጣችኋል። እዚህ ጋር ያያችሁት። ስለዚህ ልክ እንደዚህ ስላንት ዶን ወይም ደግሞ የተንጋደደ አይነት ቅርጽ ይዞ ይወጣ ማለት ነው። ልክ ያንን ስትቆርጡ እንግዲህ ያው ሁሉንም ሰርፌስ ነው የምትቆርጡት ማለት ነው። ከዚህ ትይዩ የሆኑትን ሁሉንም ሰርፌሶች ስትቆርጧቸው ይሄን ይሆናል። ስለዚህ ፊት ለፊት አድርጋችሁ ስታዩት ነው ይህንን ምስል የሚሰጣችሁ። ከዛ ውጭ ግን እንደዚህ አዙራችሁ ካያችሁት የዚህን አይነት ቅርጽ ነው የሚሰጣችሁ ማለት ነው። ስለዚህ ይህንን ቆርጣችሁ ስታወጡት ይህን አይነት ምስል ይሰጣችኋል። ሰው ይህንን ማዘጋጀት ነው ማለት ነው የመጀመሪያ ስራችሁ። ስለዚህ ይችን ካዘጋጀን በኋላ ሌላኛውን ደግሞ ረዘም ያለ ካርቶን ታዘጋጁና እንግዲህ ቁመቱን እያስረዘማችሁ ስትሄዱ ከፍ ያለ ቦታ ላይ ያለ ዲፈረንስ ማየት ትችላላችሁ ማለት ነው። እዛ ቦታ ላይ ያለ ምስል ማየት ትችላላችሁ። ቁመቱ አጠር ካለም ያጥርባችኋል ማለት ነው። ስለዚህ ከፍ ብታደረጉት ጥሩ ይሆናል። ልክ እንደዛው ይህንንም ተመሳሳይ ሌንግዝ ከዚህ ከዚህ ስለኩትና እንግዲህ ሁለቱም እኩል አይነት እንትን ነው መኖር ያለበት። ለምሳሌ ይህም 10 ሴንቲሜትር ከሆነ ይችን የሚሆንም 10 ሴንቲሜትር ታደረጉና ትቆርጣላችሁ ማለት ነው። ከላይም ከታችም አሁን ስትቆርጡ እንግዲህ በዚህና በዚህ አይነት ቅርጽ ነው የምትቆርጧቸው። ከዚያ በሁለቱም አይነት ቅርጽ ስትቆርጡት ይህንን ይሰጠና ማለት ነው፣ ይህንን ምስል ታገኛላችሁ። ልክ የዚህን አይነት ቅርጽ ይኖረዋል ማለት ነው ኦብጀክቱ። ከዚያ ይህንን ካገኘን በኋላ መጀመሪያ የቆረጥናትን አሁን እንግዲህ የመጀመሪያን አሁን ሁለት ነው የምናዘጋጀው።
እንዳልነገርኳችሁ ነገር የመጀመሪያ ላይ ያዘጋጀናትን ቅርጽ እቺኛ ማለት ነው። እቺ ሁለት ታስፈልገናለች። አንዱ ከላይ አንዱ ከታች የምናረገው ማለት ነው። ከዛ ይሄን ካዘጋጀን በኋላ ልክ በዚህ አይነት መልኩ ተዘጋጀልን ማለት ነው። ስለዚህ ሁለቱ መጀመሪያ ሰራናቸው እቺና እቺ ይሆናሉ። መሃል ላይ ሰራን ደግሞ ይሄ ነው። ከዛ በኋላ ሁለቱን ማገናኘት ነው። አንድ ላይ እናገናኛቸውና በፕላስተር ታያይዟቸዋላችሁ ማለት ነው። ስለዚህ ልክ ስታገናኙት ይሄው ልጁ ሲያይበት የነበረውን አይነት ፔሪስኮፕ ይሆናል ማለት ነው። ከዛ ይሄንን ካገኘን አሁን እዚህ ጋር እንደምታዩት ነው ኦብጀክቱ እንግዲህ ይሄንን አይነት ቅርጽ ያዘልን ማለት ነው። ስትሰሩ ታያችሁት የዚህን አይነት ቅርጽ ይኖረዋል። ከዚህ የዚህን አይነት ቅርጽ ከያዘልን በኋላ እዚች ኦብጀክት ላይ መስታወቱን እናስገባለን። መስታወቱን ስናስገባ እንግዲህ ምንድነው ማድረግ ያለብን ማለት ነው፣ እኩል ርቀት ላይ መቀመጥ ስላለበት ያንን መስታወቱን ስንቆርጥ ልክ ቅድም እንዳደረግነው ከዚች እዚች 10 ሴንቲሜትር ከዚች እስከዚች 10 ሴንቲሜትር ከሆነች እዛች መሃል ላይ ባለችዋ ሌንግዝ ልክ ይችን እንቆርጣታለን ማለት ነው። ያ ማለት ይሄ መስታወቱ ባጭሩ ከዚህኛው ጋር 45 ዲግሪ መስራት አለበት። ስለዚህ እኛ 45 ዲግሪ እንትሰራ አድርገን ስንሰራ ከዚህ ከቻለችዋን እኩል ይችኛን እኩል አድርገን እንሰራታለን። ስለዚህ በዚች መሰረት እናዘጋጃታለን ማለት ነው። ሶ ይሄንን ቀደን እናወጣለን። ሙሉ በሙሉ ክፍት ትሆናለች ማለት ነው። ይቺ ሙሉ በሙሉ ክፍት ከሆነችልን በኋላ ከዛ መስታወታችን አራት ማዕዘን የምትቀርጽ ያላትን መስታወት ልክ የዚችን አይነት ቅርጽ መስታወት ያላትን ማለት ነው እዚች ውስጥ ነው የምናስገባት ማለት ነው። በዚህ ውስጥ እናስገባታለን። ልክ እንደዚህ አድርግ እናስገባዋለን። ከዛ በኋላ ይህንን ካስገባችሁት በኋላ እዚ ጋር እንደምታዩት እንግዲህ መስታወታችንን ከላይም ከታችም ቀደናል። ሁለቱም ቦታ ላይ እናስገባለን። ከላይ አንደኛው መስታወት፣ ከታች አንደኛው መስታወት አድርግ እናስገባለን። ስለዚህ መስታወታችን የዚህን አይነት ቅርጽ ይኖረዋል ማለት ነው። ስለዚህ ይህንን መስታወት እንግዲህ በደንብ አድርጋችሁ ካያችሁት ይህንን አይነት ቅርጽ ይኖረዋል። በደንብ እንድትረዱት እንግዲህ እያዘዋወርኩ አሳያችኋለሁኝ። ስለዚህ የዚህን አይነት ቅርጽ ይኖረዋል ማለት ነው። ከዛ እንግዲህ ሁለቱ መስታወቶች እዚህ ጋር አሉ። ስለዚህ መጀመሪያ ልጁ የሰራው ኤክስፐሪመንት ማለት ወይም ደግሞ ልጁ የተጠቀመባት ፔሪስኮፕ እያለ ወይም ደግሞ አሻግሮ ማያ መነጸር የምንላት ስለዚህ በዚህ አይነት ሁኔታ የተሰራች ነች ማለት ነው። ስለዚህ እናንተም ቤታችሁ ውስጥ ቁጭ ብላችሁ ይችን አይነት ነገር አዘጋጅታችሁ መስራት ትችላላችሁ ማለት ነው። ስለዚህ የፔሪስኮፕ አሰራሩ ይህንን ይመስላል። ስለዚህ እዚጋ ሁለት መስታወት አለን። አሁን እንግዲህ የልጁ ያየበትን ነገር ድጋሚ እዚጋ ልናየው እንችላለን። ስለዚህ እንደምታዩት ያው ኳሱ እንግዲህ የቤቱ ጣራ ላይ አርፏል። ከዛ ፔሪስኮፑን ተጠቀመ። ከዛ በኋላ ምንድነው ማለት ነው የሚሆነው ልክ ከዚህ ከኳሱ ወጥቶ የሚመጣ ሬይ የምንለዋል ወይም ደግሞ የብርሃን ጨረር ማለት የብርሃን ጨረር ከዚህ ይመጣና እዚችኛው መስታወት ጋር ሲደርስ ሪፍሌክት አድርጎ ወደ ታች ይመለሳል። ከዛ በኋላ ደግሞ ይችኛዋ ሬይ ልክ እዚህ ጋር ትመጣና ቀጥ ብላ ትወርዳለች። ከዛ ልክ ይህ መስታወት ስታገኝ ደግሞ ሪፍሌክት ታደርግና ወደ ሰውየው አይን ይገባል ማለት ነው። ስለዚህ ሰውየው በቀላሉ እዚህ ጋር ያለውን ምስል በደንብ አድርጎ ማየት ወይም መመለከት ይችላል ማለት ነው። ስለዚህ ይህንን ካልን እንግዲህ በሁለት መስታወቶች መካከል ምስልን መፍጠር እንዴት እንችላለን የሚለውን አንዱ ምሳሌ ይሄ ነው። ሁለተኛው ምሳሌ ደግሞ በምናይበት ጊዜ እንግዲህ ሁለት መስታወቶች ልክ እንደዚህ እንደምታያቸው በመካከላቸው የሆነ አንግል ወይም ደግሞ ማዕዘን ሰርተው ቴታ ምንለው ማዕዘን ሰርተው ሊቀመጡ ይችላሉ። አንዱ መስታወት ለምሳሌ አንዱ ከታች አደረግነው እንደዚህ ሆሪዞንታል ላይ ያስቀመጥነው ወይም ወለል ላይ ያደረግነው፣ አንዱ መስታወት ደግሞ ልክ እንደዚህ አድርገን አስቀምጠን አንግል ቴታ በሚባለው መጠን ብናስቀምጠው ምን ያክል ምስል መፈጠር ይችላል? ምናልባትም እናንተ አስተውላችሁ ከሆነ የተለያየ ቦታ ላይ ከአንድ በላይ መስታወት ሲኖር ብዙ ምስሎችን ልታዩ ትችላላችሁ። ስለዚህ ያን የምታያቸው ምስሎች ምን ያክል ሊሆኑ ይችላሉ የሚለውንም በደንብ አድርገን የምናይበት ነው የሚሆን ይሄኛው። ስለዚህ ዌን ቱ ሚረርስ አር ኢንክላይንድ አት አን አንግል ቴታ ኤ ነምበር ኦፍ ኢሜጅስ አር ፎርምድ ባይ ነምበር ኦፍ ሪፍሌክሽንስ ይለናል። ያ ማለት ምንድን ነው? ልክ ሁለት መስታወቶች በሆነ አንግል ቴታ በምንለው ማዕዘን ልክ ካስቀመጥናቸው እዛ ውስጥ የሚፈጠሩ የምስል ብዛቶች ካለው ሪፍሌክሽን ጋር ወይም ደግሞ ካለው ነጸብራቅ ጋር አብሮ የሚሄድ ነገር መሆኑን ያሳየናል። ስለዚህ ይህን እንዴት አድርገን ማግኘት እንችላለን ስንል ምን ያክል ምስል ሊፈጠር ይችላል ስንል እንግዲህ ሁለት መስታወቶች እንደዚህ በመካከላቸው ያለው አንግል ቴታ ከሆነ ምን ያክል ምስል ይፈጠራል የሚለውን እዚጋ ሲነግረን ነምበር ኦፍ ኢሜጅስ እዚ ኳልስቱ ምን ይለናል? 360 ዲግሪ ሲካፈል ለአንግል ቴታ እናደርገዋለን። ያ ማለት ምንድነው? 360 ዲግሪን ለአንግሉ ቴታ ወይም ደግሞ እዛ ላለው አንግል ለምሳሌ አሁን 45 ዲግሪ ነው፣ 90 ዲግሪ ነው፣ ስንት ዲግሪ ነው ያለው? ስለዚህ ለዛ ዲግሪ እናካፍለዋለን። ከዛ እሷን ያገኘናት ቁጥር ላይ አንድ ስንቀንስ የምናገኘው ብዛት ማለት በሁለቱ መካከሎች ባለው በተፈጠረው መስታወት ውስጥ ምን ያክል ምስል እንደሚፈጠር የሚነግረን ነው። ይህንን በደንብ አድርገን ለማየት አንድ ኤግዛምፕል እዚጋ እናያለን። ለምሳሌ ሁለት መስታወቶችን እንደዚህ አድርገን ብናስቀምጣቸው ያ ማለት 90 ዲግሪ ቢሰሩ አንዱ ለአንዱ ቀጥ ያለ መስታወት ነው ማለት ነው። 90 ዲግሪ ነው ስንል እንግዲህ እናንተ የቤታችሁ ሁለት ማዕዘን ለምሳሌ አንዱ ወደ ቀኝ ወደ ግራ ያለው ሁለቱ ቤታችሁ የሚገጣጠሙበት ቦታ ካያችሁት አራት ማዕዘን ቅርጽ ካለው 90 ዲግሪ ይሰራል። 90 ዲግሪ ነው በመካከላቸው የሚለኩት ማለት ነው። ስለዚህ 90 ዲግሪ የሚለካ ከሆነ መስታወት የተቀመጠበት ሁኔታ፣ ስለዚህ አንድ አካል እዚህ ጋር ቢቆም ስንት ምስል ይፈጠራል የሚለውን ነገር የሚያሳየን ነው ማለት ነው።
ስለዚህ ያ የሚፈጠረው ምስል ምን ማለት ነው? ስለዚህ number of images is equal to ምን አረጋለ ማለት ነው? 360 ዲግሪ ሲካፈል አሁን በዚህ ኬዝ አንግላችን 90 ዲግሪ ነው። ስለዚህ ለ90 ዲግሪ እናረጋዋለን። ስለዚህ 360 ለ90 ብታካፈሉ ስንት ነው የሚመጣው? 0 በ0 ተጠፋለች። ከዛ በኋላ 36ን ለ9 ማካፈል ነው። 36ን ደግሞ ለ9 ብታካፍሉት 4 ነው የሚሰጣችሁ። ስለዚህ 4 ይመጣ ማለት ነው። ስለዚህ number of image 4 ሲቀነስ 1 ይፈጠራ ማለት ነው። 4 ሲቀነስ 1 ደግሞ ስንት ነው? 3። ስለዚህ ስንት image ሲፈጠራ ማለት ነው? ስለዚህ 3 ምስሎች ይፈጠራሉ ይላል። አያችሁት? number of images is equal to 3 images ሰጠን ማለት ነው። ስለዚህ 3 ምስሎች ተፈጠሩ። እነዚህ 3 ምስሎች ምናልባትም እዚህ ጋር አንድ ምስል ላሳያችሁ ይችላልው። ይሄንን እዩት። እዚህ ጋር እንግዲህ ልክ በ90 ዲግሪ የተሰራ መስታወት ነው ያለ። ልክ እዚህ ጋር እንደምታዩት አንዱ ሻ እዚህ ጋር ቆሟል። እንደምታዩት ሌላ ተጨማሪ 3 ሻ የመጡ መስሎት እየጮህ ነው ማለት ነው እዚህ ጋር የራሱ ምስል ላይ። ስለዚህ ውስጥ ላይ እንግዲህ ውሻ ብቻው ነው የቆመው፣ ነገር ግን ስንት ምስሎች ተፈጥሯል ማለት ነው? ውስጥ 1 2 3 ምስሎች ተፈጥሯል። አያችሁ? ስለዚህ ለውሻው የሚመስለው 3 ምስል የተፈጠረና 3 ሻ የመጣበት ስለሚመስለው መውጫውን ይቀጥላል ማለት ነው። ስለዚህ ይሄ የሚያሳየው ምንድነው? 90 ዲግሪ ላይ እንደዚህ አርጋችሁ ካስቀመጣችሁት አንድ አካል ስለዚህ መስታወት በሚፈጠርበት ጊዜ 3 ኢሜጆች ሊፈጠሩ እንደሚችሉ የሚያሳየን ቪዲዮ ነው የሚሆነው ማለት ነው። ስለዚህ እናንተም የተለያየ ቦታ ሄዳችሁ ሊሆን ይችላል። ሌላኛው ደግሞ ፓራላል ሚረርስ፣ ምናልባት ማሁን ጸጉር ቤት ወይም የተለያየ ቦታ ሄዳችሁ የምታውቁ ከሆነ ከፊት ለፊትና ከኋላ መስታወት ሊኖር ይችላል። ፓራላል ሚረርስ በሚሆኑበት ጊዜ የሚፈጠረው የነምበር ኦፍ ኢሜጅስ ብዛት ምን ያክል ይሆናል ማለት ነው። እዚህ ጋር ይት እንግዲህ አሁን ልጅቷ ከመስታወት ፊት ቆማለች። ከሷ በኋላ ደግሞ ሌላ መስታወት ነበረ። ስለዚህ ያ መስታወት የሷን አንዴ ጀርባዋን አንዴ ፊቷን እየወሰደ እያንጸባረቀ ሲሄድ እንግዲህ እንደምታዩት ቆጥረን የማንጨርሳቸው ምስሎች ይፈጠራሉ ማለት ነው። ሁለት መስታወቶች ትይዩ ከሆነና ኦብጀክቱ መሀል ላይ ካደረጋችሁት ቆጥረን የማንጨርሳቸው ምስሎች ናቸው የሚፈጠሩት ማለት በጣም ብዙ ምስል ነው የሚፈጠረው ማለት ነው። ይህንን ማየት ትችላላችሁ እንግዲህ አካባቢያችሁ ላይ መስታወት ካለ በጣም ብዙ ምስል ይፈጠራል ማለት ነው። ስለዚህ በሁለት መስታወቶችን በመጠቀም ምን ምን አይነት ኢሜጅ ሊፈጠር ይችላል የሚለውን በደንብ አይተናል። እንግዲህ የመጀመሪያው ፔሪስኮፕ ነበረ። ፔሪስኮፕ ላይ እንዳየነው እንግዲህ በፔሪስኮፕ የሚፈጠረው አንድ ምስል ነው የሚሆነው። ምክንያቱም ፔሪስኮፕ የሚጠቅመን ለምንድነው ብለናል? የተለያየ ቦታ ላይ ያሉትን ኦብጀክቶች ወይም በአይናችን ላናየው የምንችለውን ኦብጀክት ከሌላ አንጻር ያለውን ከሌላ ከፍታ ላይ ያለውን ኦብጀክት ልክ ምስሉን አንጸባርቆ ወደ ሌላኛው መስታወት አስተላልፎ የሚያሳየን ስለሚሆን ፔሪስኮፕን በምናይበት ጊዜ አንድ ምስል ነው የሚፈጠረው። ከዛ ውጭ ግን ያሉትን ደግሞ ካየን ሁለት መስታወቶች አንዱ ከአንዱ በመካከላቸው ያለው አንግል ቴታ ቢሆንና ያ አንግል ቴታ ለ360 ዲግሪን ለዛ ቴታ አካፍለን ከዛ የምናገኘው ቁጥር ላይ አንድ ስንቀንስ በዛ ልክ የሚያክል ምስል መፈጠር እንደሚችል በደንብ አድርገን አይተናል ማለት ነው። ስለዚህ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል። እናንተም እንግዲህ ሌላ ቪዲዮዎችንም እያያችሁ እንደዚሁም ደግሞ አካባቢያችሁ ላሉ መስታወቶችንም እያያችሁ ምን አይነት ምስል ሊፈጠር እንደሚችል ማየት ትችላላችሁ። ስለዚህ ሰላም ቆዩ።